የድላችን ቀኑ ተፈጥሮ ተጣሙ ያሳየን ይኖራል መከራን ደጋግሞ ተገፍተን ብንወጣም በመክንያት በሰበብ ነፍሳችን ማቆያ ሳንቲም ለመሰብሰብ እስካሁን አልባራ የመከራው ዝናብ ምን አይነት ነው ካሳው ምንድነው መፍቴው እናት ብያው እኮ ባህር ለተጠመው የሚያነሳው አቶ ሜዳ ላይ ለቀረው እምዬ ዋዋ አሷ በቀልቧ ይመጣሉ ብላ ልጆቿን ማሰባ መቼ ባሰበችው በመኞቷ ዋሉ ያሳራት ሆነ እንጂ አከራቸው ማንሰማ ሲጣሩ ድረሱልኝ ሲሉ ያልፍልኛል ያሉት በመንገድ ሲበሉ በእናቸው እንደቁስ አግድን ተቆጠረ አሞራ ጠገበ በደስታ ሰከረ ሞት ድግስ ደገሰ ጥዋ ሁሉ ሞላ አላማው ግመታው ገኔ ሲበት አረሱንቱ ስንቱ መከራው ብዛቱ አቤት የክፋቱ አጠነካከሩ ችግራችን ሳይሞት እስካሁን ድህነት ግፈኛ ግዛት ያንተ በጥሮ በሰው ሀገር ሜዳ ህዝቤን እንደስጦ ስትበትን ስትዘራው ስትሆን እንዳሻ አንተ ምን አለበት ተቆጫ አላገኘ ጩኸትን ለምደኸው ምንስ ያመጣሉ በአንድ እጅ እንዴት ሆነው ያጨበጭባሉ ይህን ተስፋ አድርገህ በእርግጫ ብትለይ ብዙ አይቻለሁ እኔ መች ገረመኝ ገልቱ ነው ያልገባህ ዘመን ይለወጣል ጊዜ ሰጠው ቅል ድንጋይን ይሰብራል እንደዛ ነው እና ብዙ አትቀናና ትንሽ ቀን ነው ያለ ሀገሬ እስከዛ ነባለ ለምን ዝምራለ ባረዳቸው እንኳን ሀዘን ገልጣለ እጄና ታምረኝ እንዴት ዝምራለ የአፍሪካ ኩራት ለፋሽስት ማፈሪያ የምስራት ጣራችን ዞሮ ዞሮ መግቢያ የሰው ዘር መገኛ ታሪክ የማይሽራት የተንከራታችሁ የነዚህ ሁሉ እናት ኢትዮጵያ ትመስክር ሀዘኑ ያለ ስጋቸው ስጋዬ ደማቸውም ደሜ እንዴት ዝም ልበልስ በሰኝ ህመሜ ወንድሜ አይደለም ወይ ባህር ውስጥ የቀረ እህቴን ጨምሮ ልቤን ያቆሰለ እንዴት ዝም ልበል ሀዘን እየየ በቃ ሚለን ካጣን አይዞን ባይ ከሌለ ትንፋሽ አጥሮት እሱ የሚያተርፋቸው አጥተው ሲወድቁ ሲነሱ ማን ደረሰላቸው በነፍስ ይታመሱ የሞት ጥንካሬው ያለመክበዱ ይሄን ሁሉ ነፍስ ባንድ ላይ መውሰዱ ብሩቀን ለመውለድ እንዴ ስታምጡ ካሰበችው ልደርስ በተስፋ ስትሩ እንዴት ይሆናል ያሳራ ባዞ መቋ እንደ ጅረቱ ነው ደማቸው በመሬት ውስጥን የሚያቀሙ ሳምሮን የሚያስብ እንደ ተንኮለኛ እንደ ባብ ራሱ እየቀጠቀጡት አስልሰው መሬቱን ሞራሉን አንክተው አካሉን ሰባብረው ለሞት ሲያስረክቡት ማን ነው የደረሰው ወንድሜ በቀሉ በሚያስበው ሞልቶ ልቡ እውን ሳይሆን ህልሙ ከዳር ሳይደርስ ሐሳቡ ድልድዩ ተሰበረ ምኞቱ ከንቱ ከኛ ተለየ ሄደ ከሙታን ጋር አበረ ሰርግ ሆነ ለሞት ፈነጠዘ በደስታ ወደ ላይ ብሎ ገኔን ሲረሳ በውን እየሆነ እንዴት ዝም ላለ በጋህር ሰምቼ ይህን ሁሉ እያየ ወዴት ነው አለቃው የቀሩ ተጠሪያችን ፍሰቱን ገዳቢ ስንቀር ፈላጊያችን መርዶ መች ነገሯት ልስ እንዳታወጣ ልጇ ሰምጦ ሲቀር ከባህር ሳይወጣ አገር እንዳይሰማት ሀገሯን እንድትወጥ ልጅ አልሞተብሽም እያሉ መሸምጠጥ ማጮት እንጂ መች መዘዘች ሳይፍ የልጆቿ ህይወት በስደት ይከተል ምን ነካት እናቴን ወንድ ያማጣችሁ ጀግናኔ ነኝ ያለ የማረከችሁ እንዴት ቢበጠበት ጉልበትሽ የማማ ረሪ በል ማጮትሽ ይሰማ ተስፋ መቁረጥ ያማል ቀርን ያሸልማል እኮ እስከ መቼ ነው ዝም ብለሽ ሳይው ባውሬ የምትጋጭ ባዘን የምትበይ ቀሚስሽ ተጣለ በግር ተረገጠ መጀገር ቀጨጨ በሽንፈት ተዋጠ የደመንባ አንዴ ማቅ ለብሰሽ ጸልይ ውስጥሽ ያልከሰለ መስለሽ አትታይ ዱካቱን አንሳልኝ የተጫጫነኝን ልጆቼን ከስደት አላስቀር ያለኝን እያዝ ተማጸኝ ብዙዎችን ንገሪው ተክነሸለም ወይ በእናትነት ወቁ ምን ነው ዛሬ ዝማች ልጆች ሲወቅ ኧረ ተይ ማማ
Erat in Mammal Kishasin, Yamakaraus at Bambachin. Yabuko Gavishin de Taborad, Menno Tabrakarich, Bulbat Shirad. Yasalamu Amlak, Elaino Geta, Ethiopia, Barkil and Yandan Barata, Mammal Katazan Gamayat and Akasa, Yamadun Dipat Asitun Dabasa. Selamawit Abebayehu. Mama hey, Ethiopia.